እንኳን ደስ አላችሁ የተወደዳችሁ የኢየሱስ ወንደርፉል ቴሌቪዥን ተመልካቾች። ወንጌልን ለሁሉ ለማድረስ አቻ ያልተገኘለት አማራጭ ሆነው ብዙዎች በቤታችሁ የምትባረኩበት ኢየሱስ ወንደርፉል ቲቪ እንደ ከዚህ ቀደሙ ተደራሽነታችንን በማስፋት ከናይል ሳት በተጨማሪ በኢትዮ ሳት በላቀጥራት ስርጭታችንን መጀመራችንን ስንገልጽላችሁ በደስታ ነው። ቻናሉን ለማግኘት ኢትዮ ሳት ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል በማድረግ ቻናሉን ማግኘት ትችላላችሁ። ሁሌም በእግዚአብሔር ቃል በትንቢት በአምልኮ በፈውስ በመስክርነቶች የምትባረኩበትን ኢየሱስ ወንደርፉልን መርጣችሁ ስለምትመለከቱ እናመሰግናለን። ኢየሱስ ወንደርፉል ቲቪ